ልል አያሉ አሜሪካ በጉጉት ተጠባቂውን ፕሬዝዳንታዊ ምርጫ አካሄዳለች የዓለም አቀፉ ማህበረሰብ አይንና ጆሮም ዩናይትድ ስቴትስ ላይ ናቸው በአሜሪካ ምርጫ ወሳኝ ከሚባሉት ውስጥ የሚካተቱት ጆርጂያ ካሮላይና ግዛቶች ድሉ ለትራምፕ ሆነዋል የምክትል ፕሬዝዳንት ካማል ደጋፊዎች በሃዋርድ ዩኒቨርሲቲ ተሰባስበው ነበር ሆኖም ሁኔታው ተስፋ አስቆራሽ ስለሆነ ሊያደርጉት የነበረው ንግግር ምክትል ፕሬዝዳንቷ መሰረዛቸውን የምርጫ ዘመቻ ቅስቀሳ አስተባባሪያቸው በማስታወቃቸው በአዘንና ተካዜ ውስጥ ሆነው ወደ መጡበት ደጋፊዎቻቸው ተመልሰዋል በአረጋዊ ፕሬዝዳንት ጆ ባይደን ወደ ተነጠቁት ቤተ መንግሥት ለመመለስ የተቃረቡት የሪፓብሊካን ዶናልድ ትራምፕ ደጋፊዎች ግን ደስታቸውን እየገለጹ ነው አወዛጋቢው ትራምፕም አስደናቂ ድል መቀዳጀታቸውን አስታውቀዋል የፍሎሪዳው የዌስት ፓልም የባህር ዳርቻ ንግግራቸው ለአሜሪካ ህዝብ ትልቅ ድል ነው አሜሪካንን እንደገና ወደ ታላቅነቷ እንመልሳታለን ሀገራችን ካጋጠማት ደዌ እንድትፈወስም እንሰራለን የዛሬዋ ቀን በሕይወታችን ውስጥ ወሳኝ ዕለት አድርጋችሁ ትቆጥርታላችሁ ብዬ አስባለሁ ድሉን ትራምፕ የዩናይትድ ስቴትስ ወርቃማው ዘመን ብለውታል የካማላሪስ ደጋፊዎች አንገታቸውን ሲደፉ የትራምፕ ደግሞ በፈንጠዝያ ላይ ናቸው ዶናልድ ትራምፕ ድላቸውን ያወጩት በ274 ጎርላቸው ነው እንኳን ደስ አሎት መልእክትም ከተለያዩ ሀገራት እየጎረፍላቸው ሲሆን በስልክ ደውለው እንኳን ደስ አሎት በማለት ቀዳሚ ሆነዋል የፈረንሳይ ፕሬዚዳንት ኢማኑዌል ማክሮን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከአሜሪካን ጋር በሚኖራት ጥምረት ወሳኝ ጉዳይ ብለውታል ድሉን የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ና የህንዱ ናሬንድራ ሞዲ አጋሪው ቪክቶር ኦርባን በትራምፕ ድል ደስታቸውን ከገለጹት መሪዎች ውስጥ ናቸው የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ እና የሰሜን ጦር ቃል ኪዳን ድርጅት ኔቶ ማርክሮቲም የደስታ መግለጫ መልእክት ልከዋል ዘገባው የኤፍፒ ነው ከአሜሪካ ፕሬዚዳንታ ምርጫ ጋር በተያዘ ተጨማሪ መረጃ ሊሰጠን የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተር ሰለሞን ሀይለገሱ እዚህ ስቱዲዮ ይገኛል አመሰግናለሁ ሰለሞን አመሰግናለሁ እንግዲህ ሂላሪ ክሊንተን አሸነፈው የነበሩት ዶናልድ ትራምፕ አሁን ደግሞ ካማላ ሃሪሰን አሸነፈው 47 የአሜሪካ ፕሬዚዳንት ሆነዋል ከዶናልድ ትራምፕ ባህሪ አንጻር እስከ ዛሬ በአራቱ ዓመት መንበሩን በተቆናጠጡበት ወቅት ከነበረው አንዳንድ ንጎችን የመሰረዝ እና የማፈንገጥ ባህሪያቸው አንጻር የአሜሪካን ፖለቲካ ወዴት ይወስዱታል ተላል አመሰግናለሁ ተመስገን ሰላም እንደምን የተወደዳችሁ እንግዲህ በአሜሪካ ምድር ለሪፐብሊካኖችና ና ለዶናልድ ትራምፕ ደጋፊዎች ፈንጠዝያና ና ደስታ ሆኗል በእርግጥም አርባ ሰባተኛው ፕሬዚዳንቱ ነው ወደ ነጩ ቤተ መንግስት የሚያስገባቸውን ምርጫ አሸንፈዋል ዶናልድ ትራምፕ በዛሬ ሁለት እንግዲህ ባለም አቀፍ የጂኦ ፖለቲካ የሀይል አሰላለፍ አዲስ ልውጠት ሊኖር ይችላል የሚሉ አካላት አሉ የኔ መረጃ ወደዛ የሚያዘነብል ነው የሚሆነው በተለይ በንግድና በኢኮኖሚ ሊከተሉት የሚችሉትን ስትራቴጂ ስናይ ተመስገን ወደ አሜሪካ በሚገቡ ምርቶች ላይ ከፍ ያለ ቀረጥ ይጣላል አሜሪካ ውስጥ የሚመረቱ ምርቶች ላይ ግን ይበረታታሉ ላይክኛ ኢትዮጵያ ታምርት እንደምንለው አይነት ነገር ማለት ነው እንደዛ አይነት የኢኮኖሚና የመጣናያውት ፖሊሲ ያራምዳሉ በቻይና በሚገቡ ምርቶች ላይ ደግሞ ከፍ ያለ ቀረጥ ሊጣልባቸው እንደሚችል ያው የሁለቱ የንግድ ጦርነት ከዚህ በፊት ምን ያክል የዓለምን የንግድ እንቅስቃሴ እንዳዛባው የምታስታውሰው እንደዚህ ያሉ ነው የትራምፕ መምጣት እንግዲህ በአለም ፖለቲካ ላይ በዋናነት አሻራቸውን ያሳርፋሉ በሚባሉባቸው ትላልቅ ዘርፎች ሩሲያ ጦርነት በእስራኤል ሀማስ በአፍሪካ በኢንዶ ፓስፊክ ቀጠና ና በተለይ የኮሪያ ባህረ ሰላጤን ወደሞ የኮሪያ ልሳነ ምድርን ያረጋጋል የሚባል እንቅስቃሴ ያላቸው እሳቸው ያው ባህሪያቸው ብቻ ሳይሆን ከዲሞክራቲ ይልቅ ሪፐብሊካኖች ጦርነት ብዙ አይወዱም ይባላል እነዚህ የፖለቲካ ትኩሳት ያለባቸውን አካባቢዎች ሙሉ በሙሉ ጦርነትን ያስቆማሉ ተብሎ ይታሰባል የጦርነቱን ነገር ስታነሳ ግን አሁን ፕሬዚዳንት ቀድመው ነው እንኳን ሉት ያሉት ሳቾ ደሞ አስቆማለው ያሉ ነው ይሄ እንዲታወል እንዳ ይሄ የሚጣረስ ነገር አለው በነገር ላይ ተመስገን እንግዲህ የዩክሬን ሩሲያ ጦርነት የምራብ አውሮፓ ሀገራት የኔቶ አባል ሀገራት እና እንደዚሁ የአሜሪካ ሸሪክ መጋር የሚያካሂዱ ጦርነት ነው ዩክሬን ሩሲያ አጦርነት እንደሚታወቀው ልመረጥ እንጂ በ24 ሰዓት ጊዜ ውስጥ ዩክሬን ሩሲያ አጦርነት አስቆማለው ብለዋል 24 ሰዓት ይበቃቸዋል አይበቃቸው የምናየው ነው የሚሆነው እንግዲህ ከቴላቪ ወደ ኢየሩሳሌም ዋና መቀመጫው ነው ወስደ በመካከለኛው መስቃቂያ ያለው የፖለቲካ ተኩሳት ለመፍታት በሚሄዱበት መንገድ እሳቸው ቤተ መንግስት በነበሩበት ጊዜ እንደምታ ሰ ዋና ከተማው ኢየሩሳሌም ነው መሆን ያለበት የሚለው የመካከለኛው መስጣቅ የፖለቲካ ትኩሳት ከፍ ያለ ቁጣ የሚያስነሳባቸው ነው አሁን እየተባባሰ የመጣውን የእስራኤል ሐማስ የእስራኤል ሊባኖስ እንደዚሁም የእስራኤል ኢራን የፖለቲካ ትኩሳትን በምናይበት ጊዜ እሳቸው ያስቆሙታል ወይስ እንዲቀጥል የጦር መሳሪያ ድጋፍ ለእስራኤል ያደርጋሉ የሚለው ራሱን የቻለ አንድምት አለው በነገርህ ላይ ዲሞክራቶችን መጡ ሪፐብሊካን በመካከለኛው መስጣቅ ሊከተሉት የሚችሉት የውጭ ጉዳይ አንድ አንድና ያው ነው የሚቀየር ነገር የለም አሜሪካ ኢንትረስት ደግሞ እሳቸው ባንድ በብዙ አይነት መንገድ ሲያቀነቅኑበት የነበረ ነው በሌላኛው ተጽኖ ይፈጥሩበታል ተብሎ የሚታሰበው የአየርንት ንበት ለውጥ ላይ ነው 2015 በፓሪስ የተፈረመውን የዓለም አቀፍ የአየር ንበት ለውጥ ስምነት እሳቸው ወደ ነጭው ቤተ መንግስት በገቡ ጊዜ እንደሰረዙት ታስታውሳለህ አለም አቀፍ የአየር ስምምነቶች በአጠቃላይ አሜሪካ ወጪ የምታደርግባቸው መሆን የለባቸውም የሚል እንቅስቃሴ ያላቸው የዓለም አቀፍ ስምነቶችን መሰረዝ በአርክቲክ አካባቢ ያለውን ነዳጅ የማውጣት እንቅስቃሴ አዲስ ፖሊሲ ይዘው ይመጣሉ ተብሎ ይታሰባል በእርግጥም እሳቸው እንዳሉት ነው በአካባቢ ጥበቃ የአሜሪካን ጥቅም ብቻ የሚያስቀድም ነው እንግዲህ በማደግ ላይ ያሉ ሀገራት በአረንጓዴ ልማት ስትራቴጂ ኢትዮጵያ ጨምሮ አለም ላይ እየሞገተን ያለውን የአየር ለውጥ መዛባት ለመከላከል እየሄድንበት ያለውን ርቀት ታስታውሳለ ተመስገን እንደዚህ አይነቱ ነገር ብዙ ምቾ የሚሰጣቸው አይደለም በንግድ በኢኮኖሚ በፖለቲካ በአካባቢ ጥበቃ በሌሎችም የአለም የጂኦ ፖለቲካ አሰላለፍ እንቅስቃሴዎች ግን ዶናልድ ትራምፕ ጦርነቱን ሊያስቆሙ ይችላሉ ነገር ግን ደግሞ ከሳቸው ባህሪ አንተም እንዳልከው ከሚከተሉት የውጭ ጉዳይ ፖሊሲ ና በሳቸው አንደበትም ሊገለጽ የሚችሉ ጉዳዮች ግን በጣም የተዛነፈ ጉዳይ ሊያነሱ እንደሚችሉ ይጠበቃል ስደተኞችን በተመለከተ ከፍ ያለ ቁጣ በአሜሪካ ፖለቲካ ውስጥ አስነስቶባቸዋል ህገወጥ ስደተኞችን አስወጣለሁ ብለዋል ያደርጉታለ የሚለው እንግዲህ ከጥር በኋላ ወደ ነጩ ቤተ መንግስት በሚደረግ ባለሲመታቸው ላይ የምንከታተለው ይሆናል እነዚህ ዋና ዋና ጉዳዮች ግን በተለይ ኢንዶ ላይ የመጨረሻ መውጫ ላድርገው የኮሪያ ባህረ ገብን ፖለቲካ ለማድርገብ በሚል ሁለቱ ኮሪያዎችን እሳቸው ነው ያጨባበጡት እንደምታስታውሰው የሰሜን ኮሪያ ና የአሜሪካ የፖለቲካ ትኩሳትን ለማርገብ ንግግር ያስቀድማሉ እሳቸው ከዚህ በፊት አድርገውታል እሱን ያረጋጉታል የሚለው ነገር ራሱን የቻለ ተጽኖ ሊፈጥር የሚችል ነው በእነኚ ጉዳዮች ላይ ግን ያልተዛነፈ አቋም ሊያራምዱ ይችላሉ የሚለው ሚዛን የሚደፋ ነው የዲፕሎማሲና ለማቀፍ ጉዳዮች ኤዲተር ሰለሞን አመሰግናለሁ እኔ ጉዳይ ሳንወጣ ተጨማሪ መረጃ የሚሰጡን እንግዳሉን የግሎባል ፒስ ባንክ በሚል መንግስት ያለው ድርጅት የሰላም ግንባታና እንደዚሁም ደግሞ ማስፋፊያ ዳይሬክተር የሆኑት ዳያሞ ዳሌ ናቸው ከሀዋሳ ቢሲ ስቱዲዮ በዚሁ ጉዳይ ላይ ተጨማሪ መረጃ የሚሰጡን ማለት ነው አመሰግናለውኝ አቶ ዳያሞ እንግዲህ የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ ዩናይትድ ስቴትስን ለቀጣይ አራት አመታት እንዲመሩ ተመርጠዋል በተለይ ደግሞ በርካታ ግጭቶችና ጦርነቶች እንዲሁም የዲፕሎማሲ ጡዘቶች በሰፈኑበት አለም ከምርጫ ቅስቀሳቸው በመነሳት ዶናልድ ትራምፕ ምን አዲስ ነገር ይዘው ይመጣሉ ማለት እንችላለን ከዚህ ሀሳብ እንነሳ በጣም ጥሩ አመሰግናለሁ እድል ስለሰጣችሁኝ ዶናልድ ትራምፕ ያው የመጀመሪያ ዙር አራት አመቱን ካየንም ምንድን ያላቸው ልዩነት ትራንዛክሽናል ነው እሳቸው ዲፕሎማሲ ለአሜሪካ ምን ይጠቅማል ከሚል ይነሳል አሁን ጦርነቶቹ አብዛኛዎቹ ጦርነቶች በተለይ የዩክሬን ኒዮሊበራሊስቶች የምዕራብ እሴትን መጫን አለብን ከሚል የሚሄዱት ነው በብዛት ያው ኔቶ ተባብሮ ነው ከሩሲያ ጋር ውጋ ያለው ያንን እሳቸው የአሜሪካን ጥቅም የሚያስከብር አይደለም የአሜሪካን ታክስ ከፋይ አላስፈላጊ ወጪ የሚያስወጣ ነው ኔቶም ቢሆን በአሜሪካ ኪሳራ መኖር የለበትም የሚሉ ናቸው ስለዚህ አሁን ምዴት ቶሎ እርምጃ የሚወስዱት ተብሎ የሚጠበቀው አሜሪካ ለዩክሬን ጦርነት የምታደረገው ድጋፍ መቀነስ እና ከራሽያ ጋር እንድትደራደር ማስገደድ ነው የሚሆነው ከሳቸው ጎን በአውሮፓ ህብረት ውስጥ ደግሞ የሃንጋሪ ኦርባን አሉ ቅድም እሳቸው የሰጡት ትዊተር ገጻቸው ላይም ይህን የገለጹት ከመካከለኛው ምስራቅ አንጻር ግልጽ ነው አቋማቸው በፍጹም ኢራን እድል ሊሰጣት አይገባም እነህ አክሲስ ኦፍ ሬዚስታንስ ኢራን የምትላቸው ነገር ግን ያው ነታንያው አክሲስ ኦፍ ኢቪል የሚሏቸው መንግስታ ያልሆኑ አማጽ ድርጅቶችን አደራጅቶ በእስራኤል ላይ የሚደረገውን ራኢራን የምታደረገውን ነገር ለመቀልበስ የሀይለን ውጃም ሊወስዱ ይችላሉ በሌላ በኩል በዛን ጊዜ እንዳደረጉት ደግሞ አብርሃም አኮርድስ ብለው እስራኤልን ከአረቦች ጋር ከአረብ ሀገሮች ጋር የማግባባት ስራ ጀምረው ነበር አብርሃም ያው ስሙ እንደሚያመለክተው አረቦችም እስራኤሎችም የአንድ የአብርሃም ልጆች ናቸው ከሚል የሚመጣ ነው በዛ አማካይነት እዛ ሰፈር ሰላም አሰፍናለሁ የሚል ነው የሚሄዱት ከኮሪያም ጋር ሪዮ ተለማይ የሆነ ሳይሆን በጥቅም ላይ የተመሰረተ አገሮቹ እርስ በርስ ከውጭ ባለው ሳይሆን እርስ በርስ አሜሪካ ሰሜን ኮሪያን ለማጥፋት አትሄድም በዛ መልክ መደራደር ይቻላል የሚሉ ናቸው በተረፈ ከቻይና ጋር ያው ቅድም እየተነሳ ያለው የአሜሪካን ጥቅም አሳልፎ የሚሰጥ ምንም አይነት ነገር በግሎባላይዜሽን ስም ይሁን ምን ይሁን አላሰናግድም የሚሉ ናቸው ስለዚህ ከአለም ሰላም አንጻር ስናይ የዶናልድ ትራምፕ አቋም የተሻለ ነው የሚሆን የሚል እምነት ያለኝ ካለን ሰዓት አንጻር አዲሱ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ ከአፍሪካ አንጻር ምን አይነት የውጭ ፖሊሲ ሊያራምዱ ይችላሉ ብለ ያስባሉ እንዲሁም ደግሞ ኢትዮጵያስ ባለም ጥቅሞቿን ከማስከበር አንጻር ከአሜሪካ ምን አይነት ግንኙነት ልትከተል ይገባታል ይላሉ እንደው አጠር አድርገው ይሄን ጉዳይ አንሱልኝና እንሰና ባበት በጣም ቆንጆ ትራምፕ አፍሪካ እንደ አፍሪካ ዝም ብሎ ፖሊሲ ለአፍሪካ በጣም ትልቅ ትኩረት ያለው ፖሊሲ ይነጥፋሉ የሚል ነገር የለኝም ነገር ግን ምናላቸው የአሜሪካን ጥቅም የሚመለከቱ በተለይ እዚ አሁን ቀይ ባህር አካባቢ ያለውን አለም አቀፍ የንግድ እንቅስቃሴን የሚመለከት ጥቅ አሜሪካ ጥቅም እንዳይነካ ይፈልጋሉ የሀገር ውስጥ ጉዳይ ውስጥ ብዙም አይነዛነዙም አንዳንዴ ኢዲዮሲንክራቲክ የሆነ ያነ አሁን ለአብርሃም አኮርድ ሲሉ ግብፅ ነው የደገፉበት ሁኔታ አለ እንደ አጋጣሚ በባህርያቸው ምክንያት እንዲህ አይነት ነገር ካልተፈጠረ በቀር አፍሪካውያንን ብዙ አይነዘንዞ ብዙ የሚነዘንዙ ነገሮች አይደሉም ከኢትዮጵያ አንጻር የትራምፕን አቀራረብ ከተጠቀምንበት ጠቃሚ ነው የሚሆነው ኢትዮጵያ ሰጥቶ በመቀበል መሪ ላይ በድርድር መጠቀም ትችላለች እና ብዙ የሚያስቸግር ውስብስብ የሆነ ነገር አይደለም የሚሆነው በውስጥ ጉዳዩ ብዙ የሚነዛነዙ አይደሉም ኢትዮጵያም ጥቅሟን አስፈላጊነቷን እየገለጸች ከአሜሪካ ለአሜሪካ እሷ የምትሰጠው ከአሜሪካ የምትቀበለውን ግልጽ በሆነ ዲፕሎማሲ ከተደራደረች ተጠቃሚ ትሆናለች የሚል ነገር ነው መልካም የግሎባል ፒስ ባንክ በሚባለው መንግስታዊ ድርጅት የሰላም ግንባታና ማስፋፊያ ዳይሬክተር ዳሞዳሌ ከሀዋሳ ኢቢሲ ስቱዲዮ ለጊዜውም ላሳቦ አመሰግናለሁ